አይደለም የጻፍኩት። የሰው ልጅ መገደል የለበትም፣ የሰው ልጅ መሞት የለበትም ከሚል እሳቤ ይብር በላይ 900 ሺህ ምናምን አካባቢ እንዲረዱ ያደረግኩ እኔ ነኝ። ቦታቸው ቤታቸው ድረስ ሄጄ ማለት ነው። ምስራቅ ወለጋ፣ ምዕራብ ወለጋም ሄጄ ማቹ ዶክተሩ አምባቸው ናቸው የደወሉኝ። እባክህ ጉዱስ ጉድ ጉዶነናና እንደው በዚህ በማህበራዊ ሚዲያ የተነሳውን እሳት እባክህ አሉ። ግንዛቤ እየወሰዳችሁ ነው። ከተቺዎቹ በሚነሱ ጥያቄዎች አንስቼለታለሁ። ከደጋፊዎቹም የሚነሱ ጥያቄዎችን አነሳለታለሁ። ያን እያጠራ ነው የምንሄደው። ታፕታፕ እያደረጋችሁ ኮፒሊንግ ሼር እያደረጋችሁ የዘመዴ አፍቃሪዎች በሙሉ የዘመዴ ደጋፊዎች ያሏችሁን ቲክቶክ በፈቀደው መንገድ በመንፈሳዊ ዓለም የጸጋ ስጦታ ነው የሚባለው። በቲክቶክ ዓለም ምን እንደሚባል አላውቅም። ስጦታችሁን ያላችሁ የሸለማችሁት ለማለት ያለው። እሺ ወደ እንትን ልምጣስ። ከሰሞኑ የገባችሁበት የአማራ ግንባሩና ህዝባዊ ግንባሩና በእዝ ተደራጅቷል እና ከዚህ ቀደም የወጡ ኤፒኤፍ ያወጣቸውን ዜናዎች እያነበብኩኝ ነበረ። አማራ ፖፑላር ፍሮንት ማለት ነው፣ የአማራ ህዝባዊ ግንባር በግንባሩ መሪዎችና በእዙ መሪዎች መካከል በነ ዘመነ ካሴና በነ እስክንድር ነካ መካከል እነሱ እሳት ላይ ሆነው ቦታው ላይ ሆኖ እየታገሉ ያሉ ሰዎችን እሳት ላይ የሌሉ ሰዎች ግን የማዘዝ ነገርና ጣልቃ የመግባት ጣልቃ ከመግባትን በላይ ደግሞ የመከፋፈል ነገሮች ይታያሉ። ሲሆን መሬት ላይ ያሉ ሰዎች አጀንዳ አየር ላይ ላሉ ሰዎች መስጠት ሲገባቸው እሳቱ በሌለበት ቦታ ላይ የሌሉ ሰዎች አጀንዳ እየሰጡ ትግላቸውን እንዳይታገሉ እያደረጓቸው ነው። ያም ደግሞ ከዛም አልፎ ደግሞ ይሄ ቢዝነስ መስሪያ አድርጓቸዋል ይባላል እና አንተ ከዚህ ቀደም ስታነሱ አይቻሉ ግንባሩን የመቃወም ነገር ታነሳለና ዘመድኩን ከማቀራረብ ይልቅ ትባላለህ። ከማቀራረብ ይልቅ ከአማራ ወንድሞች የሚነሳ ጥያቄ ልባብዬ ነው። ምክንያቱም እኔ የትም ቦታ ቲክቶክ ሄጄ አላቅም ወይ ምናምን ሄጄ አላቅም፣ ግን አንተ ከጀመርክ ጊዜ ጀምሮ አደባባይም ተናግሬዋለሁ፣ እናገረዋለሁ። የተለያየ ጽንፍ ላይ የቆሙ ሰዎች የራሳቸውን ሀሳብ ይዘው መጥተው በአንድ ጠረጴዛ ላይ ቁጭ ብለው ከተወያዩ በኋላ ቶኑ እየቀነሰ ይመጣል። ከተወያዩ በኋላ ባይግባቡ እንኳን ላይግባቡ ተስማምተው ይወርዳሉ። በቃ እና የመነጋገር ባህልን በቲክቶክ ውስጥ በማምጣት ደግሞ አዳዲስ ፊቶችን በማስተዋወቅ አሁን አያና የሚባለው ልጅ በራሱ መስመር ሌላ ቦታ ሄዶ እንትና ልጅ እዚህ ውስጥ ያገኘውን እና አኪላን ሌሎቹንም አቅም አለን መናገር እንችላለን የሚሉትን የትምህርት ማስረጃ ጸባይ፣ ብሔር፣ ነገድ፣ የፖለቲካ አመለካከት ሳታይ አምጥተ ማስቀመጥ ለእኔ ጥሩ ሞዴል ነው የምልህ። ስም ይሰጡሃል፣ ይሰድቡሃል፣ ምን ይለዋል አያለው። እሱ አይደለም እሱን ወጥረ ገትረ ይዘ ሀሳብ ያለኝ ኑ ነው ያልከው። ዛሬ ደግሞ እኔን ከረጅም ጊዜ በፊት ነው የጠየቀኝ፣ ሀሳብ አለኝ እጠይቅሃለሁ፣ ሌሎችም ሀሳብ ካላቸው መጠየቅ ካለባቸው አለ ብለማ አልጠየቀው። ስጠይቅ ኖሬ ስተች ኖሬ አንዱን ከፍ አንዱን ዝቅ አድርጌ ሳብጠለጥል ኖሬ ዋይኖት ለምንድን ነው እኔማ አልጠየቀው? እና የመጣሁት ለዛ ነው። እና የሚመጡትም ሰዎች ገብተው እነሱን ካልቀፈፋቸው የፈለጉትን መጠየቅ መብታቸው ነው። እማቀውን አውቃለሁ፣ እማላቀውን አላውቅም፣ የሚያስገድደኝ የለም እና ለመጠየቅ ዝግጁ ነኝ ልላቸው ነው። ከልብ አመሰግናለሁ። አብዛኞቻችሁ መምህር ዘመድኩንን ተከትላችሁ የመጣችሁ ካላችሁ እኔ ቤት ለመጀመሪያ ጊዜ የሆናችሁ፣ እኔ ብዙ ጊዜ ቁጥጥር ማጠበቀው ስቴጅ ላይ ነው። ስቴጅ ላይ ለሚናገሩ ሰዎች ለሚናገሩት ንግግር አንደበቶቻቸው የተቆጠቡ እንዲሆኑ አሳስባለሁ። እዛ ላይ ጠንካራ እንትን አለኝ። በተረፈ ኮመንት ላይ ግን አብሶሉት የሆነ መብትን ያላችሁ ዲሞክራሲን ያላችሁ አእምሯችሁ ካልከለከላችሁ በስተቀር ይሄ ነገር አጸያፊ ነው፣ ከሰው ልጅ አይወጣም፣ እንደዚህ ነገር እንኳ መናገር የለብኝም ብሎ አእምሯችሁ ካልከለከላችሁ በስተቀር የመሰላችሁን የመጻፍ መብታችሁ የተጠበቀ ነው። ይህን እያደረጋችሁ ግን ታፕታፕ ኮፒ ሊንክ ሼር ማድረግ እንዳትረሱ። ፕላትፎርሙ የሚሰራው እንደዛ ስለሆነ የምናወራው ወሬ በጥራት ወደ እናንተ እንዲደርስ የምትሳደቡትንም የምትመርቁም እኛ ስላለን ነው እና እሱን ታደርጋላችሁ። በተረፈ ኮመንት ላይ ፍሪ ናችሁ፣ ምንም ነገር እንዳትፈሩ። ማናችሁ ሚዩት አትደረጉም፣ ደስ ያላችሁን ጻፉ። ወደ ውይይቱ እንሄዳለን። ከመጀመሪያው ከተቺዎች የሚነሱ ጥያቄዎችን ላንሳለን። መምህር ዘመድኩን በቀለ ላይቭ ሲገባ በስማም ብሎ ይጀምርና በለው ብሎ ይጨርሳል ይለዋል። በዚህ ጉዳይ ላይ ምን ትላል? አዎ እንግዲህ እላለሁ እኔ የትኛውንም ጠዋትም ቴሌግራም ስገባ እግዚአብሔርን አመስግኜ ነው የምገባው እና ሚሊዮኖች
እንደምን አደራችሁ ስላቻው እግዚአብሔር ይመስገን የሚል ቃል በድፍረት ጽፈው እንዲገቡ ነው ማረገው በፌስቡክ ጊዜም አሁንም በቴሌግራም ጊዜም በቴሌቪዥን የቀጥታ ስርጭት ሁዱ ዳለ በጸሎት ነው የምጀምረው ሐሙስ ሐሙስ ኢትዮ ቤተሰብ ሄዳለሁ በጸሎት ነው የምጀምረው ይሄ ደግሞ ከዛ ለየት ያለ ስለሆነ የራሴን ጸሎት አድርጌ ነው የመጣሁት እንደ አንድ ክርስቲያን የትኛውንም ስራ ስጀምር የትኛውንም መልእክት ሳደርግ የትኛውንም ነገር ሳደርግ አመስግኜ ነው የምጀምረው ፈጣሪን አመስግኜ ደግሞ ምጸልያለሁ ምጸልየው አንደበቴ ባልኩ መሰረት ቁረጠው ፍለጠው የሚለውን ያቺ ኤዲት ተደርጋ አረብ ሀገር ያለው ልጅ የበተናት ሳትሆን የኔ አንደበት ደሃ ተበደለ ፍርድ ተጓደለ የተጠቃ የተገፋ ህዝብ የትኛውም ይሁን የጭቆና በትር ያረፈበት ህዝብ ለነጻነቱ እንዲሰባሰብ ለነጻነቱ እንዲመክር ለነጻነቱ ያለበት ጭቆና ያለበት ግፍ ካለ እንዲመክት ከዛም ካለፈ እንዲያነክት ነግራለሁ ማለት ይሄ ከእኔ ከማደርገው ጋር የሚገናኝ አይደለም የትኛውንም ጸሎቴን በጸሎት ነው የምጀምረው በማመስገን ነው የምጀምረው ሁለተኛ በዚያ ሂደት ውስጥ ከኔ የሚወጣው ቃል ከኔ የሚወጣው ቃል ከኔ የሚወጣው መልእክት ሀገሬን አንዲት ነገር እንዲያደርጋት አልፈልግም ሀገሬ ስልህ ለምሳሌ ባለኝ ነገር ለአመጽ ለማነሳሳት ድንጋይ ለማስወርወር ጎማ ለማቃጠል ምንትሴ ምናምን ለማለት ይመቻል ሶስት አራት ሰውም አታጣም አይደለ መቼም መቼም አላደርገውም አልደግፍም ያንን አልደግፍም ይሄ እንትኑ የተገፋው ወገን ግን ፍትህ ያጣ ህዝብ ግን ለምሳሌ የሚታረድ የሚገደል የሚደበደብ ወደ መንግስት ሲሄድ መንግስት የማይጠይቀው የማይጠብቀው ወደ ፖሊስ ሲሄድ ፖሊስ የማይጠብቀው ከአንድ ቤት 21 ሰው የሚታረድበት ባህሉን ሃይማኖቱን መሰረቱን የሚያስለቅቁት ጥሪቱን የሚገፉት ከሆነና እንደ ዜጋ መቆጠር አቅቶት በዛች ሀገር ውስጥ ተንከራታች ከሆነ በዛች ሀገር ውስጥ ፍትህ ያጣ ከሆነ ይህንን ሰው መክረዋል ተደራጅ ራስን ጠብቅ ሚስትህን ልጅህን ሃይማኖትህን ርስትህን ቤትህን ጠብቅ እለዋለሁ ማለት ነው ገባ የሚቀፍ ነገር ነው በኢትዮጵያ ውስጥ የተደረገው ቤተሰብ ፊት አባት ወንድ የሚደፈርበት ሀገር ነው ያለ ነው ቤተሰብ ፊት ሚስት ልጆች የሚደፈሩበት ሀገር ነው ያለ ነው እርጉዝ ሴት የምትታረድበት የሆዷ የሚቀደድበት ጽንስ አውጥተው የሚበሉበት ሀገር ላይ ነው አዲስ ትውልድ ነው የተፈጠረው እና ይህንን ህግ የማይመልሰው ሰራዊት የማይመልሰውን ነገር ዜጎች ኦሮሞ ይሁን አማራ ይሁን ትግሬ ይሁን የፈለገ ይሁን ኢትዮጵያ ውስጥ ያለ ነገድ የሚዋጥ የሚበላ ከሆነ ከዚህ በላይ ልመክረው አልችልም። ይሄን ሁሉም አርገውታል። ለምሳሌ ብፁዕ አቡነ ጴጥሮስ እንመልከት፣ ሰማዕቱ ብፁዕ አቡነ ሚካኤል እንመልከት፣ የጎሬውን። እነዚህ ሰዎች አራጅ መጣባቸው፣ ገዳይ መጣባቸው። እነዚህ ብፁዓን ሊቃነ ጳጳሳት ወጥተው ምንድን ነው ያሉት? የኢትዮጵያ ህዝብ አርበኞቹ እንዲቀላቀል። አርበኞች የምትቀላቀለው እስክስታ ልትወርድ አይደለም። አርበኞች የምትከላከለው እዛ ልትበላ ልትጠጣ አይደለም፣ ልትሞት ልትገድል ነው የምትንቀሳቀሰው። ስለዚህ ለነዚህ ለመጡት ሃይማኖትን፣ ሀገርን፣ ባህልን፣ ርስትን ለሚቀሙት ነጭ ወራሪዎች እንኳን እናንተ ሰዎቹ ምድሪቱ እንዳትገዛ ብለው አወገዙ። እድል ቢሰጣቸውም እምቢ አሉ። እናስ በመትረየስ ፊት ቆመው በመትረየስ ተደብድበው ሞቱ፣ አለቀ። ሌላውን ይህ ተዋጋ ብለው ከአርበኞች ጋር የከረሙ ነበሩ። እሳቸው የሸሸውን የደከመውን እያበረቱን የተያዙት አለቀ። ስለዚህ ብዙ አስረጃ አለ። ወደ ባይብል ብንገባ ወደ ምን ብንገባ የተጠቃ ህዝብ መሪ መርጦ ከጥቃቱ ራሱን የማዳን መጽሐፍ ቅዱሳዊ መለኮታዊ ፈቃድ አለ። የእያንዳንዱን አንተ የምትኖርበትን ሀገር ካናዳ ይመስለኛል፣ አሜሪካን፣ አውሮፓ ብትሄድ በህገ መንግስቶቻቸው ውስጥ የሚጠቀስ ጉልሁ አንቀጽ ራስን ስለመከላከል ነው ከየትኛውም ጠላት። ይሄ ብቻ አይደለም፣ ቤትህን እንኳ አጥር ትሰራለህ። በቤትህ የምትሰራው አጥር እንደ አቅምህ ይወሰናል። የሰንሰል ወይም የእሾክ ሊሆን ይችላል፣ ወይም የቆርቆሮ የተበጣጠሰ ሊሆን ይችላል፣ አሮጌ የፈለገ ወይ አዲስ ቆርቆሮ ሊሆናል፣ በእንጨት ሊሆን ይችላል። ያለበዛ በግንብ ታደርጋለህ፣ ከዛ ኤሌክትሪክ ሽቦ ታደርጋለህ፣ ከዚያ ውሻ ምናምን ዘበኛ ጥይት ያለው ትቀጥራለህ፣
እንዳቅምህ ማለት ነው። ይሄ ራሱ ራስን ከውጭ ሊመጣብህ ካሰብከው ነገር በምትችለው አቅም መከላከል ማለት ነው። ራስን ነው የምትጠብቀው። እና የኔ ስራ የተጠቃችሁ ፍትህ ያጣችሁ መንግስት ሊጠብቃችሁ ያልቻለ ማንኛውም ዜጋ ቢሆን እንግዲህ ስርዓት ባለበት ሀገር፣ ህግ ባለበት ሀገር፣ ፍትህ ባለበት ሀገር ካላረገ በጎበዝ አለቃ ራስን ትጠብቃለህ ማለት ነው። ያንን ነው የምለው እንጂ እኔ ጦረኛ አይደለሁም፣ የጦር ሰው አይደለሁም። ነገር ግን ሰዎች ራሳቸው እንዲከላከሉ ሞቲቬት አደርጋለሁ። ያ ነው፣ ሌላ ነገር የለውም። በጣም ጥሩ። ብዙ ጊዜ አሁንም ከተቺዎች የሚነሱ ሀሳቦችን ነው እያንሸራሸርኩ ያሉት። ለዛ ነው አንተ ምላሽ እየሰጠ ያለው። ዘግየት ብላችሁ ለገባችሁ ሰዎች ታፕታፕ እያደረጋችሁ ኮፒ ሊንክ፣ ሼር፣ ቲክቶክ የሚፈቅደውን ሁሉ እያደረጋችሁ የምትወዱት የጸጋ ስጦታ ይባላል ቲክቶክ ላይ የምትወዱት እየሸለማችሁት፣ ወዳጅም ጠላትም እያየ እያብረቀረቃችሁት እንደዛ እንቆያለን ማለት ነው። መምህር ዘመድኩን የተከበረችዋ የታፈረችዋ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ መምህር ሆኖ ነገር ግን ወደ አማራ ሳይድ ያደርጋል። ለሌሎቹ እንደውም አጥር ነው የሚያበጀው፣ ሌሎቹን በጥላቻ ነው የሚያው። የአማራ ኃይሎችም የአማራ ፖለቲከኞችም ሌሎቹ ላይ እንዲነሳሱ ነው እንደሚያደርገው። ሁሉንም በአንድ አይን አይም ተብለት ይተቻል። ምን ትላለህ ለዚህ? በጣም ግሩም ጥያቄ ነው። ይሄን ጥያቄ የሚያቀርቡት ሰሞኑን ቲክቶክ የተቀላቀሉ፣ ሰሞኑን ፌስቡክ የተቀላቀሉ፣ ሰሞኑን ዩቲዩብ የተቀላቀሉ፣ ሰሞኑን ዘመድኩን በቀለ የሚባል አሁን በአማራ ትግል ላይ የሚያውቁኝ ሰዎች ናቸው ይህን የሚሉት። ከጥንት ዘመድኩንን የሚያውቁት ሰዎች ይህን ጥያቄ አይጠይቁ። ምክንያቱም እኔ ወደ ሀገሬ እንዳልገባ የተደረግኩት የደብረ ዘይቱን የኦሮሞዎችን ፍጅት በዘመነ ህወሓት በማጋለጤ ነው። ያንን ዜና ከእኔ የወሰዱ ዓለም አቀፍ ሚዲያዎች ሁሉ በመምጣታቸው ነው። የቲፒኤልኤፍ ሰዎች እንገለዋለን ብለው ስለጠበቁ ነው። ስለዚህ እኔ ኦነግ ተብዬ፣ ኦሮሞ ነው ተብዬ፣ ጋላ ነው ተብዬ በቲፒኤልኤፍ ሰዎች ዋጋ እንትን ማስፈራሪያውም ዛቻውም ስለደረሰብኝ ነው። ባለቤቴ ብትቆይ ትንሽ ወይም ደግሞ ከዛ መውጣት አለብኝ የምትል ከሆነ ወይ ግብፅ ወይ ሱዳን እንኳን ቆይተ ብትመጣ እስክትል ድረስ ጫና ስለተፈጠረ ነው። አሁን ዛሬ ብፁዕ አቡነ መቃሪዎስ የሚባሉት ያኔ ካናዳ ነበሩ። እሳቸው እኔ ልሄድ በተዘጋጀሁበት ጊዜ በፍጹም መሄድ የለብህም ቆይ ስላሉኝ ነው። እዚህ ጀርመን ያሉት አባቶች በዚህ ሰዓት ውስጥ መሄድ የለብህም ስላሉ ነው። የኑረንበርግ ስላሴ አስተዳዳሪ መሪጌታ ዳዊት በፍጹም መሄድ የለብህም፣ የምንጠየቀው ነገር ካለ እኛ እንመልሳለን፣ በዚህ ሰዓት ውስጥ እንዴት ትሄዳለህ ተብዬ ነው ቴዲ የቀረሁት እኔ ማለት ነው። ስለዚህ እኔን ያስቀረኝ ጋላ ነው፣ ኦነግ ነው፣ ኦሮሞ ነው ተብዬ ነው። ያንን ጭፍጨፋ ጥቁር ሰንበት ብዬ የጻፍኩት እኔ ነኝ። ከእኔ ነው ሁሉ የወሰደው። ወደ 70,000 ምናምን ላይክ ለመጀመሪያ ጊዜ የታየው በእኔ ነው። እና አየህ ያኔ ኦሮሞ ነኝ ቆቱ ነኝ ወይ ምናምን ብዬ አይደለም ምጻ የጻፍኩት። የሰው ልጅ መገደል የለበትም፣ የሰው ልጅ መሞት የለበትም ከሚል እሳቤ ነው የጻፍኩት። እኔን የቲፒኤልኤፍ ሰዎች በኦሮሞነት ከሰው፣ በኦነግነት ከሰው ሀገሬ እንዳልገባ አድርገውኛል። እነዚህ ጥያቄዎች የሚነሱት አሁን ቅርብ የመጡ ሰዎች የሚያነሱት ናቸው። እኔ የማናቸው ደቡብ ያሉት እነዚያ በረሃብ ተይዘው የነበሩት አምጣልኝ፣ የጌዲዮ አካባቢ የነበሩት ምንድን ናቸው? አዎ የጌዲዮ ህዝብ መሰለኝ አደለ? እነዚያ በረሃብ ተሰቃይተው የነበሩት ማንም እንዳይገባ ተከልክሎ፣ ማንም እንዳይደርስ ተከልክሎ በነበረ ሰዓት በውጭ ሀገር የተቀጠሩ የነበሩ የእርዳታ ሰራተኞች መረጃውን ለእኔ አፈትልከው ሰጡኝ አይደል? ስለዚህ እኔ በነበረኝ 600,000 ፌስቡክ ነበረኝ፣ ሚዲያ ነበረኝ። በዚያ ድብልቅልቁን ሳወጣው ሰብሮ ወጣ ማለት ነው። እነ ታማኝ ከዛ በኋላ ገቡ። የኢትዮጵያ መንግስት ጠቅላይ ሚኒስትሩ አብይ አህመድ ራሱ እዛ ቦታው ድረስ ሄደ ማለት ነው። ግን አንተ ጌዲዮን አልተባልኩኝም። የጋምቤላዎች ችግር ሲደርስባቸው ጮክ ያለው ትክክል አይደለም ብያለሁ። እኔ አንተ እንደዛ ነህ አልተባልኩም። ተግባባ አልተባልኩም። ጥያቄ የሚነሳው በሶስቱ ብሔር ላይ ነው። ትግሬ፣ አማራና ኦሮሞ ተጠቃ ብለህ ስትነሳ ነው ፍረጃ የሚመጣብህ። በኢትዮ በትግራይና በጁንታውና በኢትዮጵያ መንግስት በነበረው ጦርነት እኔ ሲቪሎች የትግራይ ሰዎች ሲገደሉ ሲጨፈጨፉ፣ ገዳማውያን አባቶች ሲጨፈጨፉ፣
ጦሱ የቲፒኤልኤፍ ነው። ናግጠመኝ ያለው ቲፒኤልኤፍ ነው። ኑና እንሞካከር ያለው ቲፒኤልኤፍ ነው። በሱ ጦስ ያሁላ ሰው ሲያልቅ ንጹሃን እንዳይነኩ ግን ከመረጃ ቲቪ ቴሌ ባለቤት ማን ነው ስራ አስኪያጅ ከኤልያስ ክፍሌ ጋር ተነጋግረ ጭፍጨፋውን ለዓለም አቀፉ ማህበረሰብ ያሳየሁት እኔ ነኝ። ምን ነበር ያን የሚባለው? የበረከት ስምኦን ፎቶ አለች። ያቺ ትመጣና ወያኔ ነው ትግሬ ነው ከፍለውት ነው ምናምን ነው የሚሉ። እኔ ሁልጊዜ የምቆመው ከተጠቃው ጎን ነኝ። ሊዋጋ የመጣውን ግን በለው ብየዋለሁ። ምክንያቱም ዳውን ዳውን ኢትዮጵያ ብሎ ኢትዮጵያን ሊወጋ ነው የመጣው። እኔ እዚህ ኢትዮጵያን የሚመራው ሰውዬ የምቃወመው ቢሆንም አብይ አህመድ የሚመጣው አውሬ ኢትዮጵያን ሲኦል ድረስ ገብቼ የሚል ስለሆነ ያንን ኃይል ነጥዬ በለው ብያለሁ። ከኢትዮጵያ ወገነኛ ሁልጊዜ አንተ በቀደም ስለ አድዋ ከአንዲት ዶክተር ጫልቱ ነው ምናብተ ጋር ስትነጋገር ነግሬያታለሁ። እዚህ ብቀመጥም ፖለቲካችሁ የራሳችሁ ጉዳይ ነው፣ በሀገሬ ጉዳይ ግን አቋም ይዛለሁ እና የራሴን ነገር አደርጋለሁ ብለሃል። የማትደራደርባቸው ነገሮች አሉ። ከበጣም ሰይጣን በጣም ሰይጣን የምትመጥበት ጊዜ አለ። ስለዚህ እነዛ አመጣጣቸው ያ ስለሆነ ቆሜያለሁ። እኔ እኮ ፓትርያርኩ የትግራይ ተወላጅ ናቸው አይደል? የኢትዮጵያውያን ሁሉ አባት ናቸው። ለቲኤምኤች መግለጫ አይሰጡም፣ ለትግራይ ቲቪ መግለጫ አይሰጡም። ለእኔ ለዘመድኩን ነው መግለጫ የሰጡት። ብቻቸውን አስቀርተዋቸው ጳጳሳቱ አድመውባቸው እነ ዳንኤል ክብረት፣ እነ ስዩም ተሾመ፣ እነ ታዬ ቦጋለ አንቺ እያሉ እየሰደቧቸው ሚዲያው ሁሉ ካህናት ተመርጠው ገብተው ቢሯቸው ሲሰድቧቸው በዙሪያቸው ያሉትን የትግራይ ሊቃውንት የትግራይ ጓደኞቻቸውን ቤተሰቦቻቸውን ለቃቅመው እስር ቤት በከተቱ ጊዜ እኔ ነኝ መረጃ ቲቪ ላይ አስፈቅጄ የወጣሁት። የወረደብኝን በዛ ጦርነት መሀል ይሄን ሳደርግ እግዚአብሔር ያሳይ የሚወርድብኝን ማለት ነው። እኔ ደስተኛ ነኝ። ይሄኛው ነው ለእኔ ደሞዜ። ተመልከት፣ በሚዲያ ህግ አስከሬን ሲገደል ሲጨፈጨፍ ሲታረድ ማሳየት ይቻላል? አይቻልም አይደለም። ኤልያስ ክፍሌና እኔ የፈረንሳይ የሳተላይት መንግስቱን አስፈቅደን ተጨቃጭቀን የዚህን መንግስት አረመኔነት ማሳየት የምንችለው ይህን ስናሳይ ነው ብለን ከስንት ደብዳቤ ከስንት ስልክ ልውውጥ በኋላ ተፈቀደልን። እነዚያ በትግራይ የተገደሉትን በድምፅ ነው በስቱዲዮ የተሰራ ነው ወያኔ ናት ልብስ ለብሳ ስትገል የነበረው የተባለው እኔ ዘመድኩን ነኝ አይደለም ብለን ያሳየ ነው። ቲኤምኤች አላሳየም፣ አልተጻጻፈማ። ዛራ ሚዲያ አላሳየም፣ አልተጻጻፈማ። ራሱ የትግራይ ሚዲያ አልተጻጻፍማ፣ አይችልም። እኛ ተጻጽፈን ማስጠንቀቂያ ተሰጠን። ምንድነው ማስጠንቀቂያው? ለህፃናት፣ ለነፍሰ ጡሮች፣ ሰው ሲገደል ማየት የሚያማቸው ሰዎች ይህን ፊልም እንዳያዩ ደጋግማችሁ ነግራችሁ ከዚያ በኋላ አስተዋውቁ አሉ። እዛ የተባልኩትን ታውቃለህ፣ ትግሬ ነው። አሁን ስባል ሰማ እንደሆነ ሞጣ ቀራኒዮ ቤት አንዴ ጉራጌ ይለኛል፣ አንዴ የሽሬ ትግሬ ነው ይለኛል። ገባ ሁንና ኩንን መዝብረው እንትን ተርጉመው ኩን ዘመድ ኩን ኦኬ ትግሬ ነው። ሁን ነበር አማራ ቢሆን ሁን ነበር መሆን ያለበት ብለው ሁንና ኩን የሚተነትኑ ናቸው። በነገር ላይ ሞጣ ከዚህ ቀደም ነግሬያቸዋለሁ። ሞጣን በደንብ ነው እኔ አናሊሲስ የምሰራበት የምተነትነው ልነግር ብዬ ነው። የሚሰጠኝ ይሄ የሚሰጠኝ ስም በዚህ በዚያ በዚህ ተብሎ ነው የሚመጡት። ስለዚህ እኔን የሚያውቁኝ አሁን አማራ ላይ ነው። ኦኬ አሁን እየተጠቃ ያለው አማራ ነው፣ እየተገደለ ያለው አማራ ነው፣ እየሞተ ያለ ገና ከመጀመሪያው ጀምሮ ይደራጅ ያልኩ እኔ ነኝ፣ ይሰባሰብ ያልኩ እኔ ነኝ፣ ነፍጥ ያንሳ ያልኩ እኔ ነኝ። ኢትዮጵያን ማዳን የሚችለው አማራ ነው ብዬ የወሰንኩ እኔ ነኝ። ይህን ስል ግን ትግሉን እመራለሁ አማራ ነኝ ብዬ አይደለም፣ የሀረርጌ ቆቱ ብዬ ነው የመጣሁት። ሀሳብ ነው የምሸጠው። ልምራ አላልኩም፣ ምን ልበል አላልኩም። ሀሳብ አይደለም የምሸጠው። ቴሌግራም ላይ ሀሳቤን ነው የምሸጠው። እዚህ መጥቼ ሀሳቤን ነው የምሸጠው። በቴሌቪዥን ሀሳቤን ነው የምሸጠው። ስለዚህ ሰዎች ሀሳቤን ይቃወሙኛል እንጂ እኔን የት ያገኙኛል? አያገኙኝ። ነፃ ትግል አይደለም ይሄ። ስለዚህ አሁን ይህን ክስ የሚያቀርቡልኝ ሰዎች እነዛ ሌሎች ናቸው። ይህም ብቻ አይደለም። እኔ ቴዲ በሊቢያ ጊዜ የታረዱት ሰዎች ወለጋ፣ ምስራቅና ምዕራብ ወለጋ የሄድኩባቸው ሰዎች ፕሮቴስታንቶች ናቸው። ከስንት መቶ ሺህ ብር በላይ 900 ሺህ ምናምን አካባቢ እንዲረዱ ያደረግኩ እኔ ነኝ። ቦታቸው ቤታቸው ድረስ ሄጄ ማለት ነው። ምስራቅ ወለጋ ምዕራብ ወለጋ ሄጄ ቴዲ ጾረና ግንባር ድረስ እና ኢንቲጮ ድረስ ሄጄ ሁለት የታረዱ የትግራይ ልጆች አልነበሩ? እነዚያን ወደ አደባባይ አውጥቼ ቤተሰቦቻቸው እንዲረዱ ያደረኩ እኔ ነኝ። ሄጄ ቦታው ድረስ ጾረና ድረስ ሄጄ ገዛ ገረ ስላሴ የሚባል ቦታ ድረስ ሄጄ ማለት ነው። የአድዋው ከንቲባ መኪና ሰጥቶኝ
የአክሱም ከንቲባ የትራንስፖርት ችሎልኝ ጎንደር እጅ አርማጭሆ ድረስ ገብቼ የሞተውን ልጅ አድርጊያለሁ። ኦሮሞ በል፣ ትግሬ በል፣ አማራ በል ማለት ነው። አዲስ አበባ ከቂርቆሶቹ ልጆች ሌላ አንድ እናት ብቻቸውን የነበሩት ያሬድ ሹመቴና ያ ማን ነው አንድ ዘፋኝ ልጅ አንድ የዘፋኝ ልጅ አለ ቲቪ ሾው ያለው ጆሲ ኦንዘ ሃውስ የሚባለው ልጅ ጆሲ እና እኔ ያሬድ ሹመቴ የሚባል ልጅ ያውቃል። ሴትዮዋ ማማ ልጃቸው ታርዷል፣ ግን ፕሮቴስታንት ናቸው። አየ በሃይማኖት አይደለም ጉዳዩ ማለት ነው። ደቡብ አፍሪካ ሄጄ እነዛ እሳት የተቃጠሉትን ሜዳ ላይ አውጥቼ እኛ ቸርች አስጠርቼ አምጥቼ እንዲረዱ ያደረግኩት የሀዲያ ፕሮቴስታንቶች ናቸው። ኦኬ። ስለዚህ አሁን በአንተ ንግግር እንግዲህ እያደመጣችሁ ላላችሁት ሁሉንም በአንድ አይን እያገለገልኩ ስለመሆኔ ለአማራ ብቻ ሳይሆን ለሁሉም ብሔር ብሔረሰቦች መስራቴ ስራዎቼ ምስክር ናቸው ነው እያለ አሁን መጥተው ይቃወሙኝ። እኔ ስም እየጠቀስኩ ቦታ እየጠቀስኩ ጊዜ እየጠቀስኩ ነው የምናገረው። ኦኬ። ወደ አንዷን ልጨርስልህ። ለምሳሌ እስልምና መስጊድ ተቃጠለ ደቡብ ጎንደር ውስጥ፣ ነፍሳቸውን ይማርና ሟቹ ዶክተሩ አምባቸው ናቸው የደወሉልኝ። እባክህ ጉድ ውስጥ ጉድ ጉድ ሆነናና እንደው በዚህ በማህበራዊ ሚዲያ የተነሳውን እሳት እባክህ አሉ። እኔ ደግሞ አስፈቅጄ ወጥቼ ነበር ለአንድ ሳምንት አርፋለሁ ብዬ። ከዛ እኚህ ትልቅ ሰው ደውለውልኛል ብዬ ተመልሼ እሳቸው ጥሪ ባደረጉልኝ መሰረት ነው የመጣሁት ብዬ መልሼ ደወልኩላቸውና የዛ የደቡብ ጎንደር የእስልምና ጉባኤ መጅሊስ ደብዳቤ እንዲጽፍልኝ አረኩ። የባንክ አካውንቱን እዛ ላይ አድርጎ ማለት ነው። ስለዚህ ምን አደረግኩኝ? አስተባበርኩኝ ያ መስጊድ እንዲሰራ፣ ጥፋትም ካለ ህዝቡ ይቅርታ እንዲጠይቅ። ተግባባ። እኔ ተወቀስኩበት። ምክንያቱም እንዴት ክርስቲያን ምንድነው ምናም የሚሰራው መስጊድ ውስጥ እንዴት እንትሰግዳለን የሚለው ዝግብ ተነሳ። እኔ ግን የእስልምና ኮሚቴው ደብዳቤው እጄ ላይ ያለ ያው የለጠፍኩትን ነው ምነግር። እኔ አላማዬ ድሃ ተበደለ ፍርድ ተጓደለ ነው። ያ ሰውዬ ሃይማኖቱ፣ ብሔሩ፣ ነገዱ አያገባኝም፣ አይመለከተኝም። የግብፅ ኦርቶዶክሳውያን ሲጠቁ ጮኋለሁ። ግብፆች ሰምተውኝ አይደለም፣ ሰብአዊነት ነው የሚይዘኝ። የበርማ ሙስሊሞች ሲጨፈጨፉ ጮኋለሁ።